ደረሰ። በጉጉት ሲጠበቅ የነበረው ታላቅ ድንቅና አስገራሚ የሆነው በድሬዳዋ ከተማ የተዘጋጀው የኮንፈረንስ ድግስ ቀኑ ደረሰ። ድሬ እንኳን ደስ ያለሽ! በድንቅ አገልግሎቱ በደብረዘይትና በአዲስ አበባ ወደር ያልተገኘለት ነብይ ደረሰ ላቀው አሁን ደግሞ ድሬዳዋ ሊጎበኝ በታቀደው መሰረት እነሆ ይህ ፕሮግራም ሊጀመር ቀኑ ደረሰ። ጥር 21 እና ጥር 22 ልዩ የሆነ ኮንፈረንስ በድሬዳዋ ከተማ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጅቶ ቀኑ በጉጉት እየተጠበቀ ይገኛል። በእነዚህ 3 ተከታታይ አገልግሎት ቀናት ባጋንንት ስራት የተያዙ ነጻ ይወጣሉ፣ የታመሙ ይፈወሳሉ፣ ህይወት ምስጢር የሆነባቸው እንቆቅልሽ አልፈታ ያላቸው ሁሉ በትንቢት አገልግሎት ምስጢር የሆነባቸው ነገር ሁሉ ግልጽ ይወጣል። እንዲሁም በድንቅ የዝማሬ አገልግሎታቸው ብዙዎችን የባረኩት ዘማሪት መክሊት ማሞና ዘማሪ ዳንኤል እንግዳ ወርቅ በእነዚህ ድንቅ ተከታታይ ቀናት ጉባኤውን በዝማሬ ይመሩታል። አስታውሱ፣ ጥር 20 21 እና 22 በድሬዳዋ ከተማ ከዚራ የምድር ባቡር አዳራሽ አይቀርም። እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በድንቅ ሁኔታ ያገለግላችኋል። ሁላችሁም ተጋብዛችኋል። ከቅባቱ ፍረት የተነሳ ቀንበር ይሰበራል።